በሰማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ታሳስ 24 በዚህ ችለት ጻድቁ አባታችን አቡነ ሃይማኖት ተወለዱ በመወለዱም ብዙዎች ደስ ይላቸዋል የሉቃስ ወንጌል ምራፍ አንድ ቁጥር 14 በዘመነ ብሉይ የእግዚአብሔር ድምፅና የመልአክ ብስራት ብርቅ በነበረበት ወቅት ካህኑ ዘካርያስና ቅዱስ ጤልሳቤጥ ልጅ ሳይወልዱ ባረጁበት ዘመን የእግዚአብሔር መልአክ ካህኑ ዘካርያስን እንዲህ አለው ዘካርያስ ሆይ አትፍራ ጸሎትህ በእግዚአብሔር ፊት ተሰምቶአለና ሚስት ኤልሳቤትም ትጸንሳለች ወንድ ልጅንም ትወልድልሃለች ስሙንም ዮሐንስ ትለዋለ ደስታና ሴትም ይሆንልሃል በመወለዱም ብዙዎች ደስ ይላቸዋል እርሱ በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ ሁሉ አይጠጣም ከእናቱም ማፀን ጀምሮ መንፈስ ቅዱስ ይመላበታል ከእስራኤል ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል እርሱም የአባቶችን ልብ ወደ ልጆች የካህዳያንንም ሐሳብ ወደ ጻድቃን ዕውቀት ይመልስ ዘንድ ሕዝብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል የሉቃስ ወንጌል ምራፋን ከቁጥር 13 እስከ 18 ይህ ለመጥምቁ ዮሐንስ የተነገረ ቃል ቢሆንም ወላጆቹ ካህኑ ዘካርያስና ቅድስ ጤልሳ በእግዚአብሔር ፊት ጻድቃን እንደነበሩ በቅዱስ ወንጌል ተገልጿል በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ ሚስቱም ከአሮን ልጆች ነበረች ስሟም ኤልሳቤት ነበር ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ የሉቃስ ወንጌል ምራፍ 1 ከቁጥር አምስት እስከ ስድስት እንደዚሁ ሁሉ ካህኑ ጸጋ ዛብና ሚስቱ እግዚአርያ በእግዚአብሔር ሕግና ሥርዓት ይመሩ የነበሩ ደጋግ ክርስቲያኖች ነበሩ ይህም ሊታወቅ በትሩፋት ሥራ በጾም በጸሎት በምጽዋት የታወቁ ነበር በተለይም የሊቀ መላእክት የቅዱስ ሚካኤል ባልን ምክንያት በማድረግ ይመጸውቱ ነበር የመልአኩም ጥበቃ ባለ ዘመናቸው ሁሉ አልተለያቸውም ነበር ጌታችን በቅዱስ ወንጌል ላይ መልካም ዛፍ ሁሉ መልካም ፍሬን ያፈራል እንዳለ ለዓለም ሁሉ የወንጌልን ብርሃን የሚያበስር አዲስ ሐዋርያ በቅድስናና በክብሩ ከ24ቱ ከ29ና ተሰማያ ጋር 25ስተኛውኖ ያመሰገነውን ጻድቅ ወለዱ በሰሜን ሸዋ ጽላልሽ ልዩ ስሙ ኢቲሳ በተባለ ቦታ የተወለዱት ጻድቁ ተክለ ሃይማኖት በአስራ ሁለተኛው መቶ ክፍለ ዘመን የተነሱና የኢትዮጵያ ቤተ ክርስቲያን ትምህርት ከየመን እስከ ኬንያ ከሶማሌ እስከ ሱዳን ድረስ የተስፋፋበትን ወርቃማ ዘመንን ያስገኙ ጻድቅ አባት ናቸው ካህኑ ቅዱስ ጸጋ ዛብና ቅድስ እግዜ በትሩፋት ሥራ የተጠመዱ ነበሩ ልጅ አጥተው ሲያዝኑ ይኖሩ የነበሩት እነዚህ ቅዱሳን በየወሩ የቅዱስ ሚካኤልን ባህል ያከብሩ ነበርና መጋቢት 12 ቀን የተራበን ሲያበሉ ሞቶሎሚ ንጉሰ ዳሞት አገራቸውን ወሮ ከእነርሱ ደረሰ ጸጋ ዛሃብም እንደማይምራቸው አውቀው አንከርት ወደሚባለው ባህር ከሞቶሎሚ ጭፍሮች አንዱ ተከተላቸው የማይደርስባቸው ሲሆን ሰይፉን ሊወረውርባቸው ቃጣ ሰይፉ ከእጁ ተጠቅልላ ቀረች በሌላ እጁ ሁለተኛ ሊወረውር ቢቃጣ አሁንም ተጠቅልላ ቀረች እሳቸውም እንዳልተዋቸው አይተው ዘለው ከባህር ገቡ ከባህር ውስጥ ነው እንዲህ እያሉ ይጮው ጀመር ኃይል የምትሆነኝ ቅዱስ ሚካኤል አምባ መጠጊያ የምትሆነኝ ቅዱስ ሚካኤል ኃይል ወዴት ነው ካሊነት ወዴት ነው ታምራት ማድረግህ ወዴት ነው እነሆ መሞቻ የደረሰ ዛሬ የሽብር ቀን ነው ዛሬ የመከራ ቀን ነው ዛሬ ጥፋት ተፈርዶብኝ በባህል ደስ ሳታሰኘኝ ታሳዘነኛለህን እያሉ ያለክሱ ጀመር በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ አንተ ያዛችኋልና እግር በድንጋይ እንዳትሰናከል በእጆቻቸውም ያነሷል እንዲል መዝሙር ዘጠና ቁጥር አስረ ቅዱስ ሚካኤል በውስጡ ሆኖ ተቀብሏቸኋል ባሕርም እንደ ድንኳን ሆነላቸው ወዳጄ ጸጋዛ ወይ ከአበራክ ስለሚከፈለው ቅዱስ እጠብቀሃለሁና አትፍራ አላቸው ከዚህ በኋላ በሦስተኛው ቀን አውጥቶ ቤተ ክርስቲያን አድርሷቸዋል በሌላ በኩል በሞቶ ሎሚ ወታደሮች የተማረኩት እግዚአርያ ለንጉሡ ሚስት ሊያደርጓቸው ከቤተ መንግሥቱ አገቧቸው ቅድስት እግዚአርያ ግን ጌታዬ ፈጣሪ ኢየሱስ ክርስቶስ ስንፍናዬን ለምን ተመለከት በንጹሕ ሆኖ የሚያገለግልህ ባሕርያ ጸጋ ዛብን ለምን አላሰብከውም አንተን ለሚክዱ አጣን ለሚሆኑ ጠላቶች አሳልፈ ለምን ሰጠኸኝ ሕግህን ሥርዓትህን ከማያውቅ ከሚያጸይፍ ባሪያ ልጅ ተሰጠኝ ዘንድ ወደድክን ከዚያም ከንጹሕ አገልጋይም ቢሆን አንተን ደስ የማያሰይ ልጅ ካልሆነ ማጸኔን ዝጋው እልሃለሁ አቤቱ የትድግና ባለቤት ዛሬ በእኔ ላይ ትድግና ግለጽ በማለት ያመለክቱ ነበር ጠባቂ መላካቸው ሊቀ መላት ቅዱስ ሚካኤል ተገልጦ ከሞቶሎሚ ሰራዊት በመንጠቅ በክንፉ ታቅፎ ከዳሞት ዞረሬ በሦስት ሰዓት አደረሳቸው በመጋቢት 22 ቀን ጸጋ ዛብ ከቤተ መቅደስ ገብተው ሲያጥኑና ስለ እግዚአርያ ሲለምኑ መልአኩ ቅዱስ ሚካኤል ከቤተ መቅደስ አግብቶ ከዚህ አትቷቸው ወደ ሰማይ አረገ በዚህ ሁኔታ በእግዚአብሔር ቸልነት በመልአኩ ቅዱስ ሚካኤል ተራዳይነት ዳግም የተገናኙት ሁለቱ ቅዱሳን ጸጋ ዛብና እግዚአብሔር መጋቢት 24 ቀን ካብራካቸው የሚከፈለውን ጻድቁ አቡነ ተክለ ሃይማኖትን ጸነሱ እነሆ ታሳስ 24 ቀን ቅዱስ አባታችን ተወለዱ በገር ለተክለ ሃይማኖት ላይ አባታችን ተክለ ሃይማኖት በተጸነሱበት መጋቢት 24 ቀን ለእናትና አባታቸው እግዚአብሔር ራእይን እንዳሳያቸው ይገልጻል ቅድስት እግዚአብሔር ያዩት ራይ የብርሃን መሰሶ ከቤታቸው ውስጥ ቁሞ የመሰሶ ራስ ከሰማይ ደርሶ በአለም ያሉ ህዝብ ሁሉ ነገስታቱም ጳጳሳቱም በዙሪያው ቁመው እኩሌቶቹም ይሰግዱለታል እኩሌቶቹም እሱን ጥግ አድርገው ይቀመጣሉ በእሱም ላይ ብዙ አዋፍ ተቀምጠውበታል እኩሌቶቹ ነጫጮች እኩሌቶቹም ቀያዮች እኩሌቶቹ አመድ አመድ ይመስላሉ ዝንጉርጉርም ናቸው በሌላ በኩል ካህኑ ጸጋ ዛብ ደግሞ በዚሁ ሌሊት ስላዩትል ለእግዚአብሔር ሲነግሩ እንዲህ ብለዋል ከምንተኛበት አጎበር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሯን ከዋክብት በክንፉ ላይ ተቀምጠው ለዓለሙ ሁሉ ሲያበሩ ከብርሃኑም ብዛት የተነሳ አገሩ ሁሉ አበራ ይህን ራያቼ ደንግጬ አለቀስኩ ከዚህ በኋላ መልአኩ ቅዱስ ሚካኤል የሁለቱንም ምልሚ ተረጉምላቸው ዘንድ ከእግዚአብሔር ተልኳል በትርጓሜውም ከጸጋ ዛቤት ሲወጣ የታየው ፀሐይ ከአብራኩ የሚከፈለው ልጁ ተክል ሃይማኖት ነው በብርሃኑ ከምመናን ላይ የኃጢአትን ጨለማ የሚያርቅ ይሆናል በክንፉም ላይ ታዝለው የታዩት ከዋክብት በመንፈስ ቅዱስ በእርሱ ትምህርት ይወለዱ ዘንድ ያላቸው ልጆቹ ናቸው የእግዚአብሔር ህልም ትርጉሙ እንዲህ ነው በቤታቸው የብርሃን ምሶሶ ቁሞ ራሱ ከሰማይ ደርሶ ያየችው ልጅ ነው ነገሥታቱ ጳጳሳቱ ሲገዙለት ያየችውም በእውነት ነገስታቱ ይሰግዱለታል አዛብም ይገዙለታል ለሁሉም መጠጊያ ይሆናል ከነገስታቱ በላይ ሆኖ ይኖራል ታምራቱ ከዛፍሬ ይበዛል ስፍር ቁጥር የለውም እንደ ሳር ምድር ጸንቶ ይኖራል ስሙም ለዘላለም ሲመሰገን ይኖራል ሰማይ ከምድር በላይ እንደሆነ የእሱም ስም አጠራሩ እንደ ካሉ ከቅዱሳን ምዕመናን በላይ ሆኖ ይኖራል የልማችሁ ትርጓሜ ይህ ነው በማለት የህልሙን ፍቺ አስታውቋቸዋል በሚያስደንቅ ልዩ ልዩ ታምራት በቅዱስ ሚካኤል ጥበቃና በእግዚአብሔር ቸርነት ከብዙ መከራ ተጠብቀው የኖሩት ሁለቱ ቅዱሳን ባልና ሚስት ካህኑ ጸጋ ዛብና ቅድስት እግዚአርያ ታሳስ 24 ቀን ጻድቁ አቡነ ተክለ ሃይማኖትን ወለዱ ታሳስ 26 ቀን በተወለዱ በሦስተኛው ቀን በዕለተ ሰንበት ከጠዋቱ ሦስት ሰዓት ላይ እጆቻቸውን አንስተው ወደ ሰማይ እየተመለከቱ አሃዱ አብ ቅዱስ አሃዱ ወልድ ቅዱስ አሃዱ ውየቱ መንፈስ ቅዱስ ከወልድ ከመንፈስ ቅዱስ ጋር በባህሪ በሉና አንድ የሚሆን አብ በአካል በስም ልዩ ነው ከአብ ከመንፈስ ቅዱስ ጋር በባህሪ በሉና አንድ የሚሆን ወልድ በአካል በስም ልዩ ነው ከአብ ከወልድ ጋር በሉና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው በማለት ሰማያውያን መላእክት ምድራውያን ጻድቃን ፈጣሪን በሚያመሰግኑበት ሥርዓት ሆነው አመሰገኑ እናትየው እግዚአብሔር ግን ይህን በልባቸው እያደነቁ ልጄ ፍሳ ሲሆን ምን ትላለህ ይህ ቃል የአባትህ ሥራ ነው ለአንተ ግን የሚገባ ጡት መጥባት ነው በማለት ተናገሩ ጻድቁ አቡነ ሃይማኖት ግን ክቡር ዳዊት ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ ስለ ጠላትህ ጠላትንና ቂመኛን ለማጥፋት በማለት የተናገረው ቃል ተፈጽሞላቸዋል። መዝሙር ስምንት ቁጥር በመወለዱም ብዙዎች ደስ ይላቸዋል ተብሎ በመጋቢያ አዲስ በቅዱስ ገብርኤል የተነገረለት ዮሐንስ መጥምቅ ከእናት አባቱ አልፎ ብዙዎችን ከመድኃኒታችን ኢየሱስ ክርስቶስ ያገናኘ የደስታ ምንጭ የሆነ ነቢይም ሐዋርያም ነው በጻድቁ አቡነ ተክል ሃይማኖት መወለድም ለጊዜው ልጅ ባለማግኘት ለብዙ ዓመታት ሲያዝኑ ለነበሩ ወላጆቻቸው ታላቅ የምሥራችና ደስታ ሆኗል በፍጻሜው ግን ፈጣሪያቸውን ባለማወቅ ታገዛ ስር ወድቀው የነበሩ በብዙ መቶ ሺህ የሚቆጠሩ ሰዎች በጸሎታቸው ኃይልና ግሩም በሆነው ትምህርታቸው ብርሃን ኢየሱስ ክርስቶስን ከባሕሪ አባቱ ከእግዚአብሔር አብና ከባሕር ሕይወቱ መንፈስ ቅዱስ ጋር በአንድነት አውቀው ተረድተው ለስሙ እንዲገዙ አድርገዋል ነቢዩ ኤርምያስን ፈጣሪያችን ልውል እግዚአብሔር ከእናቱ ወድ ጀምሮ ለቅድስና ለክብር በነቢይነት እንደጠራው በመጽሐፍ ቅዱስ ተገልጧል በሆድ ሳትሰራ አውቅ ያለሁ ከማዕፀንም ሳትወጣ ቀድሽ ያለሁ ለአዛብም ነቢይ አድርግ ትንቢት ኤርምያስ ምዕራፍ 1 ቁጥር አምስት ጻድቁ አቡነ ሃይማኖትም ለኢትዮጵያ ሰዎች ሐዋርያ ሆነው ያገለግሉ ዘንድ በባለቤቱ በመዳን ዓለም በኢየሱስ ክርስቶስ አንደበት አዲስ ሐዋርያ አድርጌ ሾሜያለሁ ተብሎ የተነገረላቸው ናቸው በዚህም በጌታችን ቃል በእኔ የሚያምን እኔ የምሠራውን ሥራ እርሱም ይሠራል ከዚያም የሚበልጥ ይሠራል የዋንስ ወንጌል ምራፍ 14 ቁጥር 12 ተብሎ በተነገረው ቃል መሠረት በሰው ሰውኛ ሊደረጉ የማይችሉ ታላላቅ ታምራትን በመፈጸም ኢአማንያንን ወደ ሃይማኖት መልሰዋል ተጓድሏቸውን የመዘገበው መጽሐፍ በገድለ ተክለ ሃይማኖት እንደተመዘገበው በዛፍ ላይ አድሮ ሲያሰግዳቸውና ሲያስመልካቸው የነበረ ጋኔኑን አዋርደው እርሱን ከኢትዮጵያ ምድር አርቀው በአምልኮ ተባዕድ የነበሩ ሰዎችን ወደ ቤተ ክርስቲያን ኅብረት ቀላቅለዋል ባለብዙ ገድል ጻድቁ አቡነ ተክለ ሃይማኖት ዳግማ ዮሐንስ የሚል ስያሜ የተሰጣቸው ሐዋርያ ናቸው ዮሐንስ መጥምቁ በተጸነሰ ጊዜ የአባቱን አንድ የዘጋ ሲወለድ ደግሞ የአባቱን አንደበት ዳግመኛ የከፈተ ነው የሉቃስ ወንጌል ምዕራፍ 1 ከቁጥር 62 እስከ 66 ዮሐንስ መጥምቁ ንጉሥ ሄሮድስን ሳይፈራና ሳያፍር የገሰጸ እንደሆነ ሁሉ አባታችን ተክለ ሃይማኖትም እንደ መቶሎሚ ያሉ ጣዖት አምላኪና አስመላኪ ነገሥታትና ሀያላንን ሳይፈሩ የተጠሩለትን አገልግሎት በጽኑ መታመን የፈጸሙ ናቸው ፈጣሪያችን እግዚአብሔር ከጻድቆ አባታችን ከአቡነ ተክለ ሃይማኖት ረዴት በረከት ያሳትፈን አሚን